ዛሬ አረንጓዴ አሻራ በሚል ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ ባለስልጣኖች እንዲሁም የተለያዩ ከተሞች ነዋሪዎችም ጨምር ችግኝ ሲተክሉ ውለዋል። አዲስ አበባ ያለው ባልደረባችን ቃልኪዳን ይበልጣል ዛሬ የከተማዋ ድባብ ምን ይመስል ነበር ስንል በስልክ ጠይቀናል። ቃልኪዳን ውሎ እንዴት ነበር? በተለይ ማለዳ ላይ በርከት ያሉ ሰዎች በድርጅት ሆነ ወደ ተለያዩ ቦታዎች ሲንቀሳቀሱ ይታዩ ነበር። የመትከያ ቦታዎች እንግዲህ በየስፍራዎቹ ተዘጋጅተዋል። በተጨማሪ በመንገዶች ዳርዳር ላይ እንዲሁም ደግሞ በየሰፈራቸው የሚተክሉ ሰዎችም ነበሩ። መጓጓዣ አውቶቡሶች ተዘጋጅተው ሲንቀሳቀሱ ይቻለው። ሰራተኞችም እንደዚሁ ተመሳሳይ አልባሳትን በተለይም ደግሞ ከናቲራዎችን ለብሰው ችግኝ ሲተክሉ ይታይ ነበር። እነዚህ የሚተከሉት ችግኞች እንዴት ነው የሚቆጠሩት? ያው በቀደም ደረጃ 200 ሚሊዮን ሚል ነበር የተቀመጠው። አዎ እንግዲህ ይህ ዘመቻ በአንድ ቀን 200 ሚሊዮን የመትከል በዚህም ያለምን ክብረ ወሰን የማስመዝገብ በአጠቃላይ ደግሞ በድምሩ ወደ 4 ቢሊዮን ዛፎች ችግኞችን የመትከል አላማ ይዞ ነው የተነሳው። በኢኖቬሽን እና ቴክኖሎጂ ሚኒስቴር ስር የተቋቋመ አንድ ቡድን አለ። የችግኝ ተከላዎችን በተለይ አቆጣጠራቸውን እንዲሁም መዝገባቸውን የሚቆጣጠር ነው። የዚህ ቡድን አስተባባሪ የሆኑት አቶ ኢክራም አቡበከር ጋር ደውዬ ነበረ። በትክክል ቅጩን መተከሉን ለማረጋገጥ የሚያስችል በደንብ የተደራጀ ስርዓት ከሌለ በስተቀር ይህን ለማወቅ ይከብዳልና እንዴት ነው ይህን ነገር የምትቆጣጠሩት የሚል ጥያቄ ነበር ያነሳውላቸው። እሳቸው እንግዲህ የተሰራ አንድ ሶፍትዌር አለ፣ ይህንን በመስራት ረገድ ሚና የነበራቸው ሰው ናቸው። እሳቸው እንደገለጹልኝ እንግዲህ በእነዚህ የዛፍ መትከያ ቦታዎች ላይ የተቀመጡ ሰዎች አሉ። እነዚህን ዛፎች በትክክል መተከላቸውን የሚቆጣጠሩ እንዲሁም ቆጠራ የሚያከናውኑ ማለት ነው። ለእነዚህ ሰዎች የተዘጋጀላቸው በእነሱ ስልክ ላይ ብቻ የሚሰራ በጽሁፍ መልእክት ማስተላለፍ የሚችሉበት እና ቁጥሩን የሚያስተላልፉበት ስርዓት አለ። በዚህም መሰረት የተመደቡበት የመትከያ ቦታ ላይ ምን ያህል ተተከለ የሚለውን በአካል ቆጥረው ከዛ በኋላ ቁጥሩን ያስገባሉ። ሶፍትዌሩ ቁጥሩን እየደመረ ይሄድና በመጨረሻ ላይ ምን ያህል እንደተተከለ ያሳውቀናል ያሉት። ከዚህ ውጭ ሌሎች እንግዲህ የመቆጣጠሪያ መንገድ እንዳለ ነው እሳቸው የገለጹልኝ። በዚህም መሰረት ከ200 ሚሊዮን በላይ ዛፎች ተክለናል እያሉ ነው ያሉት። ከዛሬ በፊትም የችግኝ ተከላ ዘመቻዎች ተከናውነዋል። ሆኖም ምን ያህሉ ፍሬያማ ይሆናሉ የሚለው ላይ ባለሙያዎች ጥያቄ ያነሳሉ። የለም ኢትዮጵያ የአካባቢና ልማት ማህበር ስራ አስኪያጅ አቶ ሞገስ ወርቁ ችግኝ ከመትከል በፊት ስለሚያሻው ቅድመ ጥንቃቄ ነግረውናል። ከዚህ ከዘመቻ ስራ ወጥቶ መንግስትም ሌሎችም የልማት አጋሮች የተጠና ስራ መሰራት አለበት። ተዘዋውሬ በተለያዩ ቦታዎች ላይ በማያቸው ማሁን ሰሞኑን ራሱ እየተተከለ ባለው ተከላ ላይ ተገኝቼ የተከልኩባቸው ቦታዎች አሉ እና ኢቨን የሚተክሉ ሰዎች ግንዛቤው የላቸው እንዴት እንደሚተከል እንትን የላቸውም። ዝም ብሎ ቁጥር ለዚህ ተቋም ይህን ያህል 1000 ችግኝ እንዲተክል ተሰጥቶታል ለዚህኛው ይህን ያህል የሚል ኢንፎርሜሽን ከማግኘት በስተቀር ተገቢ የሆነ ግንዛቤ ኖሯቸው አይደለም የሚተክሉት። አተካከላቸው በደንብ ሳይንሱ የሚፈልገውን አይነት አይደለም። አንዳንዱ ደግሞ እዛ ቦታ ላይ የሚሄዱ እንዲሁ ለሱ ደስ የሚያሰኝ ነገር እንደሆነ አድርጎ በመቁጠር ሄዶ እዛ ቦታ ላይ ተሳተፈ ለመባሪያ ብንወጣል አድርጎ የሚሄዳለን ነው። አሁን የተተከሉባቸው ቦታዎች ላይ መልሶ ተከላናቸው ብዙም እንትን ጠቃሚ አይደለም። ያልተተከሉባቸው ቦታዎች አሉ። ደግሞ በአንድ ጊዜ ሀገሪቱን ሁሉ መሸፈን ይቻላል ብሎ መገመት ያስቸግራል እና ለዛ በደንብ በባለሙያዎች የተጠና ለምሳሌ ለሚቀጥለው 10 ዓመት ይሄን ያህል እንተክላለን ተብሎ ቦታዎች ተለይተው ዝርያው ተለይቶ ችግኙ በወቅቱ ተዘጋጅቶ ሊካሄድ ይገባል። አሁን ራሱ ለአካባቢ ተስማሚ የሆኑ ናቸው አይደሉም ብሎ ችግኞችን እንኳን ለመወሰን የሚያስቸግር ነገር ነው። ዝም ብሎ የተገኘው ሁሉ ነው እየተተከለ ያለው። ግን እንቅስቃሴው በጣም ሊበረታታ ሊደገፍ የሚገባው ነው። በኤርትራ የኢትዮጵያ አምባሳደር ሬድዋን ሁሴን እስካሁን የሹመት ደብዳቤያቸውን ለአገሪቱ ርዕሰ ብሔር አለማቅረባቸው ተሰምቷል። አምባሳደር ሬድዋን የሹመት ደብዳቤያቸውን ለምን ለፕሬዝዳንት ኢሳያስ አፈወርቂ አላቀረቡም ስትል ምህረት አስቻለው የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አቶ ነቢያት ጌታቸውን ጠይቃለች። አምባሳደር ሬድዋን ኤርትራ በገቡ በ3ኛው ቀን የሹመት ደብዳቤያቸውን ቅጂ ለኤርትራ የውጭ ጉዳይ ሚኒስትር አቅርበዋል። በዛ መሰረት ስራቸውን ጀምረዋል። ስራቸውን እየሰሩ እንደሆነም ይታወቃል። ስለዚህ የሹመት ደብዳቤያቸው ተቀባይነት አግኝቶ ነው አንድ አመት ቆይቶ መስራት የሚችሉት? ኦፍኮርስ አዎ። ዋናውን ቅጂ የሚቀርበው ለርዕሰ ብሔሩ ነው። ይሄ ደግሞ የተቀባይ ሀገሮች ፕሮግራም አላቸው የራሳቸው። የተለያዩ አምባሳደሮች ኮፒውን አቅርበው ስራቸውን እየሰሩ ይቆያሉ። በአመት ውስጥ በሚደረግ አንድ ፕሮግራም ላይ ሴሬሞኒያል በሆነ መልኩ ደግሞ ኦፊሻል ህግም ያቀርባሉ። ይሄ ለርዕሰ ብሔር የሚቀርበው ምን የተለየ ነገር አለው? አሁን የእሳቸው የሹመት ሂደትና ምናልባት አሁን አምባሳደር መለስ አለም እዚህ ኬንያ አሉ እኛ ጋር፣ የእሳቸው የሹመት ደብዳቤ ለፕሬዚዳንት ኡሁሩ ኬንያታ ሲያቀርቡ አይተናል፣ መረጃውም ወጥቷል። ሊያነጻጽሩልኝ ይችላሉ? ለርዕሰ ብሔሩ የሹመት ደብዳቤውን የማቅረብ ሂደቱ ሊዘገይ ይችላል ማለት ነው? ሊዘገይ ይችላል። እሱ የተቀባይ ሀገር ፕሮግራም ነው። የአምባሳደር ሬድዋን የሹመት ደብዳቤ ለፕሬዚዳንት ኢሳያስ አለመቅረብ የተቀባይ አገር የፕሮግራም ጉዳይ እንጂ ከዚህ ውጭ የሆነ ነገር አይደለም እያሉኝ ነው? ከዚህ ውጭ የሆነ ነገር አይደለም። ኤግዛክትሊ አሁን ኢትዮጵያ
ከመደበቻቸው በርካታ አምባሳደሮች ልክ እንደ አምባሳደር ሬድዋን የሹመት ደብዳቤያቸው ለሄዱበት አገር ርዕሰ ብሔር ያልቀረበ ሌሎች አምባሳደሮች አሉ። የብዙዎቹ ቀርቧል ወይስ? የብዙዎቹ እየቀረበ ነው። እስከ ቅርብ ጊዜ ዜና ላይም እየመጣ ነው። ራይት አዌ ያላቀረቡ እነማን ናቸው የሚለውን አሁን አላስታውሰውም። ምናልባት አምባሳደር የላከው አገር ሊጠይቅ ይችላል በዚህ ፕሮሰስ ውስጥ? ልክ የአምባሳደር ሄዶ የሹመት ደብዳቤ ቅጂ አቅርቦ ስራ ያልጀመረ ከሆነ ለአስተዳደር ሊጠይቅበት የሚችልበት አግባብ ይኖራል። ከዛ ውጪ ግን ይሄ የፕሮቶኮል ስነስርዓት ጉዳይ ስለሆነ ተቀባይ ሀገር በራሱ ፕሮግራምና በራሱ ሂደት የሚያከናውነው። የኤርትራና የኢትዮጵያ ግንኙነት አሁን እንዴት ነው? ብዙ ነገሮች በጣም ፈጣን ነበሩ። ብዙ ስምምነቶች፣ ብዙ ነገሮችም በተግባር ተደርገዋል። አሁን ግን የተለያዩ አስተያየቶች እየተሰጡ ነው። ግንኙነቱ ትንሽ ዘገም እያለ ነው። አንዳንድ መንገራገጭም አለ እየተባለ ነው። እንደሚታወቀው የኢትዮጵያና የኤርትራ ግንኙነት ባለፉት 20 አመታት በሁለት ሀገሮች በባላንጣነትና በጠብ የሚፈላለጉ ሀገሮች የነበሩ በመጀመሪያ ጊዜ ከአመት በፊት ወደ ሰላም ጎዳና ያመሩበትና እጅግ መልካም ወደሚባል ግንኙነት ያመሩበት አዲስ ምዕራፍ የተከፈተበት ወቅት ነው። በቅርቡም ክቡር ጠቅላይ ሚኒስትራችን አስመራ ሄደው መምጣታቸው ይታወሳል። ስለዚህ የኢትዮ ኤርትራ ግንኙነት አሁንም እጅግ በመልካም ሁኔታ ላይ የሚገኝ መሆኑን አንዱ ማሳያ ነው እንጂ በብዙዎች አስተያየት ሰጪዎች እንደሚባለው ክፍተት ስለተፈጠረ ወይም ንፋስ ስለገባ አይደለም። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።